ቁራን በስ ሆስፒታል ነው ያለችው ማልጁ አይቶ ሹአ እንዴት ሊመጣ ቻለ በግሩ ነው የመጣው እዚ በግሩ ነው ላይ ለይበዲ ጫማ እንዳንገዛለስ ታውቃላችሁ Let's go what up to them chicks yeah. looking for kicks yeah. hop in the club አንተ መምጫ የማይታወቅ ስራት በትይዝ ይሻላል የንገሩ ያገባው ሁለት ምን እንደሚያረጉ ከሰሙ አንተ ውሸትን እዚህ ጋር የምታዩት አንበሳ በ1818 ነው እዚህ የገባው በ1818 ነው እዚህ የመጣው እና አንበሳውን እንደምታዩት ማናድኖቹ ይምጣ እንዴት ታድሞ ይምጣ የሚታወቅ ነገር የለም መረጃ ለማግኘት ብዙ ኪሱ የሚፈተሽ ነው የያዘው ነገር የለም ሊስት ቀበሌ መታወቂያ ራሱ የሚፈተሽ ነው እና ይህ አንበሳ በ1818 የመጣው ግን አንዳንዴ ወንድሙ እንዲጠይቅ መጥቶ ነው የቀረው የሚባል ነገር አለ። አንዳንዴ ደግሞ አቶ መራራ ኮምታሬ የሚባል ሰውዬ ናቸው ያመጡት። እራሱ ጋር መራራ ኮምታሬ ልፉ አይማ ማነው መራራ ኮምታሬ ያላቸው? እሱ መረጃ የለንም። እነዚ ዝዑሮ ይሽዋይ ብዬ እሱ ላቆያ ሱማ እንዴት ሊባል ቻለ ታዲያ? ምን እግርህን አትሰማም እንዴ? መረጃ የለንም። በዚህ ላይ ደግሞ አንበሳ ብስጩ ነው። ዘላይን ኢዝ ግንፍልተኛ አንበሳ ኢዝ ግሊግላት ዘዋይ ወሙ ና ለምን ብስጩ ሆነ? ያው ይሰራ እገባልሃለሁ አንበሳ ሰው ፊት እንዲንዳረከኝ እና አንበሳ ብስጩ ነው በቃ። በዚህ ላይ ደግሞ ብቸኛ ተረዱት እንጂ ይሰማል ይዛማል ሄላስ ወይ ወይ ሲዶን ተሲላል ወይ ላይ ኮንዳ ላይ የብናልፈው ምን ብቻ ነው ሚስቱን ጋሏት ማልጆይ ለከስ እዚህ ጋር አቆይ ንግሪ ይዮ ለምን ሚስቱን ገደላት ወይኔ ከሰው ጋር አይቷት ወይ ደዋሽ ከሰው ጋር አይቷት ራሷ ቻፕስቲኳን ይዛ በቅናት መንፈስ በመነሳሳት አንቺ የት ሄደሽ ነበር ብሎ ከሰው ጋር አይቶ አናቷል መዚህ ያከራክራል ከሰው ጋር አይቷል ከሰው ጋር ፍን ለፊት አያት ከዛ አውጥቶ ቅጥቅጥ አድርጎ ገደል ለዚህ ጊዜ ሽጎ አባባ ያ ከሰው ጋር አይቷል ምን ያከራክራል ከሰው ጋር አይከራል ያከራክራል አንበሳ ከመቼ ጀምሮ ነው ከሰው ጋር የሚሆነው? አንተ ጅባንጎል ማዘን ራስ አማርኛ እንደምትችል ምን መረጃ አለ? ማዘን ራስ አትማታ በቀደኝነት እንመጣ ልታም ብላክ ላይ ብላክ ላይ ነው። ኦራይት ቀጣዩ ደግሞ ዶክ ላይ ነው። እስኪ ፈታን እንበልበት አይነ ሁላችንም አይተናል ግን እስኪ ለማስታወስ ያክል ነው። እሺ ስምሽ ምንድን እ? እኔ አትባይ ስሚ ማርታ ይባላል። ይባላሉ ምናምን አይሰራም። ማርታ ብቻ ማርታ። እሺ ጾታሽ? ጾታዬን እኮ አይቶ መገመት ይቻላል። እንደዚህ የሚባል ነገር የለም። ሳያዩ ያማኑ ብፁዓን ናቸው ስበራል ሰማሽ? ብፁዓን ናቸው አሳይኝ ኝ አትባይ ተነስና አሳይ። ምኑ ጾታሽ ነው? ዝም ብሎ መገመት አይቻልም? አይቻልም። እንደዚህ ያቁም ግምት ትተናል። ወንድም ሴትም እኮ ሱሪ ለብሳል። እሱን እኮ ግራ ያስገባን እኮ እሱ ነው። ወንድናሽ ብላሽ ደሞ ሌላ ጊዜ ልትወዳደሪ ነው? ጾታሽን አሳይ። ምኑን ነው ማሳየው? ጾታሽን አታሳይም? ምኑ ጾታሽን አታሳይም? አንድ አታሳይም? ሁለት አታሳይም? ሶስት ውጭ ውጭ አላሳይ። Next. ጾታ ማሳየት ብርቅ ነው እንዴ? ማተለ ተራኛ።
ፍቅርሽ ስም? ሄርሞን። ሄርሞን። የኢትዮጵያውነት ስም አይመስልም። ጾታ? ሴት። እሷ ተሳይም ስም በኋላ ይጠራል። ኦኬ። እድሜ? 13 ትንሽ አልበዛ? ምታሻሽው ነገር የለም። ምን ነው በዛ? ጉድ ሳይፈላ እውነቱን ትናገራለሽ። እውነቴን ነው። ያመንሽውን ግን ጽፈር። በኋላ ግን ይጠራል። የወንድ ልጅ ደሞዝ እና የሴት ልጅ እድሜ አይጠየቅም አይደለም የሚባለው? ይጠየቃል፣ ይመረመራል፣ ይጠራል። ህብረተሰቡን ጭንቅላት ለማስፋት ለማንበርከክ ያሳሰባ ጥያቄ። ሽልማቱ ምንድን ነው? ቀጣዩ አመት በዓል ምንድን ነው? አመት በዓል ነው። አዎ። ስለዚህ ሽልማቱ ዶሮ ወይም ከብት ነው? አልገባኝም። አይሽ በእናትሽ በኩል ሴት ነሽ። ዶሮ ብንሻልምሽ ጥያቄ ቁጥር 1 ያደሩ ብልት ስንት ነው? 12 የወንዱን ነው የሚልሽ? 12 የኔ ብልት ስንት ነው? አንድ ነው። የድሩ ብልት አንድ ነው። አይሽ ዝም ብለሽ አንቺ እንደፋረስ ዝም ብለሽ አትጋልቢ። ጥያቄዎቹን እኮ ዞር ዞር ብለሽ መመለስ አለብሽ። እንዳዛ አይነት ግራ ማጋባ ጥያቄዎች ነው የምንጠብቀው። ተጠንቀቃችሁማ ማወቅ አለባችሁ ይሄን። ጋባሽ? እሺ። ጥያቄ ቁጥር 2 ዓለምን ለመጀመሪያ ጊዜ የዞሮ ማን ነው? ወጀለ አይደለ? ንፋስ። ጥያቄ ቁጥር 3 የቤት እንስሳ እና ያዱሩ እንስሳ ተመሳሳይ የሆኑትን ሁለቱን ግለጽ። ድመትና ነብር። የድ አደረ የቤት አህያ አለ ያዱሩ አህያ አለ። እሱን ለማለት ፈልገኝ ማለት የትራፊክ መንገድ ላይ ዘብራ አይነት ካላሪ ያለው ማለት ነው። ጥያቄ ቁጥር 4 የግሪኩ ፈላስፋ አባባሎች አንዱን ጥቀስ። እኔ ማቀው አለማወቄ ነው። እኔስ? ጥያቄ ቁጥር 5 ስፖርት ድሮጉ ባስንት ጎላ ገባ? ለምን አገባ? ማን አገባ ብሎት ይቅርታ፣ እኔ የምለው ይሄ ነገር ጠቅላላ ዕውቀት ነው ጠቅላላ ድርቀት? ድርቀት ብትይ ምን ትዝ አለኝ? የጭንቅላ ድርቀት አለ፣ ሁድ ድርቀት አለ። ይቅርታ፣ እርስዎን አንድ ጥያቄ ልጠይቆት። ይቻላል፣ ጠይቂኝ። የሬዲዮ ሞገድ ለመጀመሪያ ጊዜ ፈለሰፈው ማን ነው? ታይ፣ እንደዛ አይነት ጥያቄ አትጠይቂ። እኛ እንጠይቃለን እንጂ አንጠያቅም። ዘፋኞች ወደ መድረክ ከመውጣታቸው በፊት ቮካል ሰርቻለሁ ይላሉ። የዚህ ልቅሶ ቤት አዳር ተወዳዳሪዎችስ ከውድድሩ በፊት ምን ይላሉ? እነሱንም አነጋግረናቸው ነበር። አይ እድል። ወደ ውድድር ከመግባት በፊት አንዳንድ ጥያቄዎች ልንጠይቅ ነበር። ይቻላል? ያ ውድድር ብርቅ ነው እንደ ይቻላል፣ ጠይቀኝ። ተወዳዳሪ ሆነ ልትገባ ነው፣ ምን ይስማሃል? ኦኬ፣ ያስለቀቀ እንግዲህ ተወዳዳሪ አሸንፋለሁ የሚል ግምት ያለኝ ወደፊትም ወደኋላም። አሸንፈ በመታገኘው ሽልማት ምን ለማድረግ ነው ያሰብከው? እንግዲህ ሽልማቱ ምን እንደሆነም ባላቅም ሽልማቱ ጥሩ ተሆነ እንግዲህ አሁን እኔ ከባለቤቴ ጋር አብረን ነው የምናድረው። አንድ ልጅ ለማውጣት ፈልጋለሁ ወደፊት። በዚህ ውድድር ማለት ነው? እሺ፣ የምትወዳደርበት ሟች ምን አይነት ቢሆንልህ ደስ ይልሃል? ቢቻለ ያልሞተ ዶክተር። እሺ፣ ላስተቃሽ መሰለኝ የሚወደው። በጣም በለክሶ ቤት በሐዘን እንደዚህ በየቦታው ሄደ ሐዘን በማድረግ ወይም ደግሞ ለክሶ ቤት ጥርስን የነቀልክበት ነው ይባላል። እንዴት ነው ይሄ? እውነት ነው? አዎ፣ ማን ነገረኝ? ብዙ ሰዎች እያሉ ስለሆነ ነው ወደዚህ ድድስ መጣ። አዎ፣ ጥርስን አልነቀልኩም ግን ሰርቻለሁ ብዙ። እሄ ትንሽ ሙቀት ለማፍጠር የፈለጉት ነገር ነው እንጂ
ኦኬ እሺ እንግዲህ መልካም ውድድር እንዲሆንልህ እየተመኘን በመጨረሻ የምትለን ነገር አለ? እኔ እንግዲህ በመጨረሻም ለሌ የምፈልገው ነገር ሌሌ ምንም የለም በቃ 56 ተወዳደር ነው? እ አዎ አዳረዳር ነው። ስምህ ያለው በጣም ነበር ሙድ አሁን ጠፍቷል መሰለኝ። አዎ ሙድ ስም ተናገር። ሹሉቃ ሻምባ እ ሹሉቃ ሻምባ እ ታፎራስ የተወለድ ቦታስ? እዛው ነው አለማ። ስራ ምንድነው? ካማና ነው። የረጅም ጊዜ እቅድ አለ? የረጅም ጊዜ እቅድ ለማናገር ትንሽ ችግር አለብኝ። ያጭር ጊዜ ያጭር ጊዜ ሁቁም ማጣል አሁን መናገር ማስተላለፍ የምትፈልገው መልእክት ካለ መናገር የምፈልገው እኔ ባፌ ነው መታመሰግነው ምናምን አይደለም ዕውቀቴንና ችሎታዬን አይቶ ለዚህ ለውድድር ያበቁኝ አስቴር ያለ እንዴ ያው ልሽ ጋር ደግሞ አለ ላዚ እንደዚህ እንደሆነና እንደዚህ እንደበቃ ያደረጉኝና ባርታ ጣንክር ብሎ ላዚ ማድረክ ላይ ያቀረቡኝ ባሙሉ የሞቱትም ያልሞቱትም ያሉትም ያቀሩትም ምስጋና ላቀርብ ፈልጋለሁ። ሹሉቃ ሻምባ ሄ ሄ እሺ አለ የምትወዳደርበት ሟች ስራው ዶክተር ሐኪም ብዙ ሰዎች ያከመ ቀጥ ሐኪምን ማዳነት ፓዋሽን ዶክተርየ ፓውላት አቦ አንዴ ሐኪም ማዳነት ፓዋሽን I didn't know that song. What is that? No. Baka, huko bi andi bi te mata. Udidir ko no. Tada udidir birk no nde. Charas baka? Te mata lo baka mindim. Na? Mane samata. ቀጣይ ደግሞ ርሱን ረሳውት ግን እነከው ወገድ ያሉበት ነው። እስኪ ስን ልጋብዛችሁ። እስኪ ሁላችሁም በኔ ቦታውና ሁላችሁም ፍረዱኝ። እስኪ ፍረዱኝ። እኔ ቀንቀን ድንጋይ እየታቀፍኩ ደክሜ ነው ቤትም ገባው። እና ማታ ገብቼ በምን አቅምና ጉልበቴ ነው እሷን ታቅፌ የምተኛው? እስኪ ጠይቁልኝ። እስኪ የለም ሽግር ማን ነው ይረዳልኝ? አንቺ ቡንዴ ታይ አይነት ነገር ነው አንቺ ድንጋይ ነሽ እንጂ ትንሽ አታስቢ። አታላ ምሱ ነው ድንባኛ ባይ ጅብራት ማን ጠየቀ? ለዚህ ከውላካ ምን አላት እቺ ወለካ? ትንሽ አታስቢ እንጂ ይደክም አልብለሽ እንኳን አታስቢ እንጂ በዚህ ላይ መታቀፍ ይመራት አይመራት እሷ ካልነገረችኝ በምን አውቄ ነው ማስከ ዛሬ የነገርኩ ነው ምታጠፋኝ? አንቺ ትዩስን በልማ መድራት አልነገረኝ አልልም በምን በነገረኝ በቃ መጣ ያወራው በታይን ነገር በቃ ምን በቃ ዝም ነው ነገር ነው በቃ ዝም በይ በቃ ተተበል አንተ ነው ለናቆ ቆነ ታውን የሚያጠፉ ዝም አይቼ ነው አይደለም እንዴ አንተ መምሪ ለካ እንዲህ ሰው ጠፉ ነው እንዴ አንተ ጀምበ በቃ አይተ ወሬ ለምን አይገዙ ተበረሶ ኮረሶ ይበት በኩል ገዙ ባይ በዛ አልተመቸቱም በዚህ ሆነ አበቃ ወይ ይገዙቶ አይ አንተ ነገር ደግሞ እንደው ጀምበ በቃ ምንድነው ለርሶ ማይገዙ ብትበት ምክንያት ምንድነው? እስቲ ቆይ ተመገዘታችን በፊት ተሰማለህ? እስቲ እንደው መፍትሄን ፈልግ ችግሩ ሰምተህ ለታ ነው ወደ ግዙቱ እንደያለ ምን ችግር አለ? ማይ መፍትሄ መገዘት ብቻ ነው እኮ አይተ መምሪ መፍትሄ እኮ ሞገዘት ብቻ ነው የሚያዋጣ በቃ ምንም መፍትሄ አያስፈልግ። ወይ ታሪክ እንገዝታለን እኮ ነው ምን ግዝቱ የት ይሄድብናል? መጀመሪያ እስቲ መፍትሄን ፈልግላቸው። እስኪ መፍትሄ አሉት ነገር ነገር ነው ወሽ ተለበሽ
ምን ተታላውቁ ነው? ስንት ጊዜ ይመጣሉ? ምን ነው ገብረ መድን አመት አላወራ ምን አለ በታደምጠኝ? ወይ ለአዳምን ከጀምሩማ ሁለት አመት ፈጁ ማለት ነው በዚህ አይነት አይደለም እንዴ? ትክክል ነው። አዳምና አሁን ምን ጠፋ? ብርቀና ባልቻ ነው ጠፋ። ባላፋው እዚህ አስፋው ጣጁ ቤት ትበረካ ትበረካ ለምን አዚ ተጨንቀና አንተ ጣጁ ቤት ታወራለህ እንዴ? ለማሳረቅ ነው ቆም መጣው። ምን አስታረቅ ቦታቦትኩኝ ይጭራሽ። ታዲያ ምንድን ነው መሄድ ይቻላልና? ጥሩ ግብላ ምን አባት እዚ ጣጁ ቤት ምን አሁን ይላል እንዴ? እጨውላካ ምን አባቱ አይቶ መመሪያም ፖይንት አልጫ ያስቀምጡል። እሺ ፖይንት ገለን አንተ እንዳልከው ይሁን። በቃ ለሱም ምፈልገባ ገባይ እንደው አንተ እንዳልከው ይሁንና መቼም ፈጣሪያችን እግዚአብሔር አዳምና ሔዋንን ዋይ አይቶ መመሪያም እናቃውት ታኔ እኮ ባልቻና ማን ነው ብርቄ ማለት እኮ ነው። እንግዲህ እኔ አፍሲ ጥጌ ነው የመጣው ልሂድ። ትሩክ ብሎ ይቻላል ሂዶ ትሩክ እንዴ ሁለቱንም እንዳደመጥናቸው ሁለቱም ጋር ጥፋት የለም። ብርቄም ብቷል መጀም ሰውነችና ተበላይ ተጠጣች መታቀፍ ያምራታል። ይሄ እውነት አላት። ባልቻል ቢሆን ደግሞ ተሰራው ሎ ደግሞ ሲመጣ ፍራት ተበላ በኋላ ወኑን ለማሳረፍ ሲል እንቅልፍ ይወስዷል። ይሄም እውነት ነው። በዛ ላይ ደግሞ እሷ መታቀፍ ይመራት አይመራት በምን ያውቃል? አይደለም እንዴ ስለዚህ ሁለቱም ለጥፋት ስለሌለ ስለዚህ ለሁለቱ እንደው ይሄን ችግራቸውን የሚያስወግዱበት እንደው አንድ መፍትሄ ቢጤ ብንፈልግላቸው እንደው አንድ ምልክት ነገር ምልክት ምንድን ነው አይተ መምሪ ፊሽካ ይነፋን ይለም ተቃቀለ ለለም ጥሩም ባይነፋን ይከብሮ ይመታላችሁ እንደ ምልክት እኔ እንደሱ ማለት አይደለም። ምንድን ነው ታዲያ ምልክት የሚሉት? ያው እንዴት መሰለ ነው ብርቅዬ መታቀፍ ያማራት ያማራት ግዜ ድፎ ዳቦ ትደፋና ባልቻ ተስራ ደግሞ ሲመጣ ለራስ ታቀርብለት ተቋር ሰቀርብለታል ተራቱ ጋራ አይደለም ቆጥረው ባልቻው የደሞ ያቺን ጥራቱ ላይ ያቺን ድፎ ዳቦ ሲያገኝ መታቀፍ እንዳማረት ያቃል ማለት ነው። ተቃቅፎ በሰላም ያጥራሉ ማለት ነው። አይመስልህም? አይተው ሆሪ ጥሩ ነው ያሉት ነገር በጣም ጥሩ ነው። ግን ድፎ ብቻ ትንሽ አቅር አለኝ ጦል አስቢኖር በጎንቦ ትንሽ አምናካ እሱማ ነው ደሞ ደንተ ደሳ ወንዲ ለዚህ ለአረከ ለቆሮስ አረከ ቆንዶ አረከ እንዴ ምን ማለት ነው? እሱም የተቀደሰ ሐሳብ ነው። እንደው ምን ዝም በቃ ምን ነው ምን ሆነ ምን ነው ቃታ ትንሽ አስበው እንዴ ምን ነው ምን ሆነ ለራሱ ግን እንዴ የሚያመቻቻል ለርሶ ለካ ምን እንግዲህ ለድበርየን ከፍቼ ነው የመጣ ተረጎሮ ይቻላል ተረጎሮ እርሶ በቃ ሄዶ እዚህ አፎከው ተቁጭላል እንዴ ቤት ከፍታ እንዴ ለራሰት ነው እንደሚያመቻቻ ያለ ለካ እንደምን አመቻቻ ነው ለራሴ አንተ አይገርማቸው እንዴ አሁን አረጋይ ነው ላይ አሁን ቆይ ለዚህ ድፎ ለድፎ አምኝ ለዚህ ድፎ አመጥሮሻ ላይ ማን ነው የሚቆርሰው እስቲ የኔ አለው ለሱ ምን ችግር አለ ገብረ ማለት ያለው ነው እንደገና ለርሶ ፍለጋ ደግሞ መንደር ለመንደር ሶፎር መምሪያሪ አያቸው ልጆች ባካቸው አላጅ ሌላ ቡጥቡጥ ጫጫታ ሌላ ቡጥ ትንሽ አስብ እንዴ ለድፎ ምን ድፎ ምን ያረጋል? ቆይ ለምልክት ለመተቃቀፍ ሳልነከ ማለት ነው? አይ ለዚህ አይበሉኝ እንጂ ለአምባሻ አይነት ትንሽ አይ በቃል እንደው ግን ብቻ ባልቻ ተስራ ደግሞ ሲመጣ ያልታየው እንደሆነ ደግሞ ያው ጭቅጭቅ እናሳል ብዬ ነው እንጂ በቃል ምን ነው አባቴ ምን ነው እንዴት ቢገምቱ ነው እንደሚናገሩት እንዴ? እኔ እስከዛሬ ድረስ በርሶ አይነ ነበር እንደማየው ምን ማለት ነው? ነውር አይደለም እንዴ? ተው በቃ ምን እንደተመረ በቃ ዝውር ለራሰት ብሎ ያመቻቸው ዘዴ ነው ተነቃቦት ለራሰት ብሎ ሆን ብሎ መንፈስ ቅዱስ ወስባ ሆን ብሎ ያሰበው ዘዴ ምንድን ነው? አንተ እንዴት ነው የምትናገር? ትንሽ አስበው እንዴ እኔ መምሬ ለራሴ አንሳለሁ እንዴ ለራሴ አንሳለሁ ወይ በቃ አልኩት እኮ ደጀን እንዴት እንደዚህ ትናገራለህ? ትንሽ እነዚህ ሰዎች ቴቴ አመጣለሁ ብሎ አስበው እንዴ ለህል እንኳን ዛሬ ድፎ ነገ ድፎ ነገ ድፎ በሳምንቱ ባልቻ ድፍት አይደለም የሚል ትንሽ አስበው ለራስህ ያመቻቸው ዘዴ ነው ይሄ። ለራስህ ማለት እንዴት ነው? እንዴት ነው? እኔ ለራስህ አንሸለው ትነቃቆት እኮ እንደዚህ በጣም ታሳዝናለህ። በእውነት ታሳዝናለህ። እኔ እዚህ በሰላም ይወርዳል ፍቅር ይወርዳል ብዬ ነው እንጂ ከዚህ ሁሉ ቢሄድስ
زلعلم تانك أكل أردن سلوكي تمرت على كت تعاون مرت أنا متمرت تسمع لك ها لون ده بفي تأكل بسلام بدرست أكف كفل أكل من أوريش على جوال لا لا بقصد أفاتك كل في إيش على جوال ها دفوت أبوش على جوال لذي لما مريان تندالو تدفوت بطلش على جوال ما من أبات أكش على جوال كتر بلو بركي لا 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 قبره مدينة أنت كمان قلنا متاعه جوان نعرف بقى عنا سلام النور ده. لا يا متشاو كأجل لين يطلعني على لين يطلع. تنس تساسامو تكاكو بلو. هاي بكي. إني أنا تكاك فعلن بقى قاهون بقى هون مش قريب لهم كوم. تكاك فعلن شو؟ هاو. تزاري جمرو. نقدر كأجل. تزاري جمرو عند تنفش. بتو بتشاك تابيتي بنسمة. تري لانقان لنا أنت مناسة بقى. نقدر كأجل. لوني يقبل من النار اليوم لو برتوا تبغون بقى ما تقبلون بقى واي نقدر كويش هذا راح نقدر يعني اليوم نقدر كم راح كم وا بلا كافي بلا تاديا سيدي يوتي قبر مدن قبر مدن واي قلنا نقدر كويش ساعات كم راح كم يوم تشاتر من دون شكر كويش من دون شيء وايه هلاك فيش ميجالينه نو هلاك فيش واي تاجان يلك فيش ندير من انكي ما تاقف بركش ندير زل على مالبش بقى ما عبر فدينا بما عبر تاقف انجي اني قبره مد من لارجش مره معناته نو بقى يدرو كو قلد قلد نو وي بلاس دغمو يا ماهبراون هيوت يمنصبرق قلوش نبرو يدروچ يزاري قلد تاوت يقطعيو دمو قطعيو متكو فانتي حكيم ادنو የምር ማለት ነው ድሮ የድሮ ቀልዶች በጣም እጅግ በጣም ነበር ደስ የሚሉኝ ዛሬ እንኳን አክቹሊ አሁን አቆማል መሰለኝ አረ ነው ኤኒዌይ ሐኪም አይደል ነው እንደምን አሉ ሐኪም አይደል እንደምን አልሽ አስታውሱኝ ግን ምን አስታውሳለሁ እኔ መድኃኒት ፈለጋ በመዞር ተውስታይ ነኝ የተነጠቁ ሰው ነኝ የዛሬ 2 አመት መጥቼ ነበር ብዙ ሰው ይመጣል አሃ አስታወስኩሽ አስታወስኩሽ መስተፋቅር ወሰርሽ ልጅ ነሽ አዎ ደና ነሽ ወይ ደና እንዴት ነሽ ደና ነኝ እንዴት ነው ተጓደኛችሁ ጋር ተስማማችሁ አዎ መድኃኒቱ ሰራ አዎ ሰርቷል አቤት ያኔ ተንገበገብሽ እኮ ጨርቁን እንኳን ለንካው እኮ ነው ያልሽ አሁን እንዴት ነው መድኃኒቱን ግን ከማስትሽ ጋር ነበር እንዴ ሰጡኝ እንዴት ተጣበቀብኝ በቃ ጉንዳን ነው የሆነው እኛ ለቀኛል እሱን አይደል እንደፈለግሽው መጀመሪያ ናው ሌላ ወደድሽ ያረ ሌላ አትፈልጊ ችግር ነው አስቲ ሌላ ድጨን ማርከሻ ፈልጌ ነው መጣ አይ መጀመሪያ ስትወስጂ እኔ ማርከሻ አልፈልግም ዝንታ ለሙን እንደወደው የሚያደርገኝ ነው ትብለሽ ነው እንደዚህ አልመሰለኝማ ከቤት አይወጣም ስራ አይሰራም በቃ እንግዳ እንኳን ሲመጣ እንግዳ ያያየ ያወራ ምንን ያያየ ነው የሚያወራ ሮናው እንጂ ፍቅር አይደለ ፈለክሽ ያለስ ልጆቹ ዞር ብለው ማያቸው በቃ ከላይ ስራ አይጣፋም ና ምን ይደረጋል የሆነ ነገር አርጉና በቃ አለያዩኝ እኔ ምንም አልፈልግ አይ እንግዲህ መጀመሪያ አጣብቁኝ አጣብቁኝ በኋላ ደግሞ አለያዩኝ እንዴት አይነት ነገር ነው እኔ ስንቱ መዳኒት ለቀሜ ይችላልው አልችልም ምን አረባከውትን እግዚአብሔር ብሎ 45 አመት እኮ አብረን ካልሆነን 45 አመት ብሎ ከቤት አይወጣ ያለ ምንም ብሎ የሆነ ነገር አርገው እንዶ አለያዩኝ ነገርሻለሁ እኮ ነገር አድርገው እንዶ መጀመሪያም እኮ አገናኙኝ ብለሽ እንዴ ነው ያለቀስሽ ማርከሽ አልፈልግም ይኖርው ስለ አይሮዋል ቦስ እኮ ደብዳቤ እንዲወላኩልኝ ቦስ ነኝ እንኳን አልሄድም ተቸጎቬራ ጋር ጠባልኝ ለኔ ብለው እሺ ታረቁ ለኔ ብለው እንዴት ነው ላንቺ ብዬ የምታረቀው እኔ መድኃኒቱን ሰጥቻለሁ በቃ
ጭራሽ ቀኑም ጠፋሽ ሮብ ነው አሙስ ነው አሙስ ነው እንጂ አሙስ ቀን ነው መጣ እኔ አረሳም ይያና እኔ ምንት በዚህ ጋር አቋራጭ መንገድ አለ እንዴ አለ በዚህም በዚህም አለ ሁሉም መንገድ ነው ደሞ ተከትሎኝ እንዳይመጣ ልሂድ ሱንዶ በርኩበት ጣራኔ እንጃሸተተ ነው አረ ይጅልኝ በቃ እኔ በቃ የምችለውን አረጋለሁ ዛ ተርኩ አመጣልሻለሁ ይያለሁ እንዶ አኪም አንድ ነው እንዶ በልጆቹስ እንዶ የሆነ ነገር አድርጎ የሆነ ነገር አድርጎ አለኝ እንዶ አረሰው አረሰው እንዶ ግሮስ ላይ ሰውድክ እንዶ ያንንም እኮ እንዲ አጣብቁኝ ብለሽ እንዲ ነው ያለቀሰው እንደዚያል መሰለኝ ነበርኩ ደውል መርዝልስሽ በቃ አንዱ ወጣ እንደሞት እና ምን ላረግ አይ ሰው ደግ ነው ያስገርማለኩ አኪማድ ነው ሄዳለ አለ ሴትዮ አንተ ሆነ የምትፈልጋል አውሪ ምናምን የለ ደንታ ታው ልጅ ነው ምን አትሆነም ሳማ ማለት ነው አዎ ناسي كوتش ماشي كوتش بال اذا انت بك اقوي قوي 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 منجد اسايتوني كوي برل ستو مو مش لترانسبورت يلا ما دام ارى لي جات تبال غباكتو اي منم ما دام فران حدو بس جا قراج يلش من شكرالو بلا لي سنتين لم تاسلمدال اي من شكرالو لجوج ሴት ይዋን ተሆነ ይዳላ ያለችኩ አራ አይደለም እቺ ምን አርፎ ሐኪም አድነው ሰላም ነው እግዚአብሔር ሰላም ነው ሐኪም ወይ ሰው ቢራሳርሶ ደና ነ ቸራታስ ሐኪም አድነው ደና ነ የት ነው ግን ማውቀ እረሱኝ ነን እኔ እኮ ዘነጋለሁ አኪም ማድን ነው ባለፈው መዳን ይሸጠውልኝ ልሞት ወይ ቁልቁል ረድ ምናምን ብሎ ይተጻመቱ በስማ ተርፈ ለዚህ በቃ አው እንኳን ደስ አለህ መዳን ይታበላሻል የትም ጥላው ነው እንግዲህ ወይ ሞታል አንተ ሌላ ሰው ነህ እኔ መንፈስ አላክም እኔ እናቴ ትሙት ሰው ሙት አይደለም ግን እንዴ መሰሉት የዛን ቀን ሞቴ ነጠቀኝ ሰው እንዴ በጥብጨው ለጣጣስን አንድ ክብ ሰው ነጠቀኝ አይ አይ የሰው ሰው ባጭር አስቀረ አው ምን ያለ ጥንቃቄ ብታረክ ስንት ነገር ነግር ያል ነበር አረ እንኳን ጠጣው ያው ሁሉ አልፎ አኪማድ ነው አሁን እኮ ደሞ ከሱዳን የመጡ ሰው ያሉ ተብዬ ለዛ እኮ ነው የመጣው እኔ ራሴ ነኝ ሱዳን ብቻሉ ምን ያለ ሄድኩበት ሀገር አለ ምን ያለ ሄድኩበት ሀገር አለ ብዙ ሄዷል ያለ ሄድኩበት ነው ማለት ታይላንድ ሆላንድ በዚሁም በሱዳን ዚዳን በዚሁም በሶማሌ የትየለሌ ምን ያለ ሄድኩበት አንታርክቲካ ምን ያለ ዞርኩበት ሀገር አለ በጣም እንዴ የኑላ ሄዷል በርሙዳ ትራያንግል ሄዷል አይ እሱም እሱ ጌታ ሀገር ጥሩ ሀገር መሰለ በርሙዳ ዴት እዛ ዘመድ አለኝ እንደው ምን እዛ በርሙዳ አ ሰምጣል ይላሉ ዝምብ ሙቀቱ ደግሞ ሙቀቱ አንድ ወሬ ያወራ ባለው አንስተ ገልበጥ ሌላ ወሬ ስታራ ባለው አንስተ ገልበጥ ሌላ ወሬ ስታራ ላቀብሎት አይ ግድ የለም እና እንደዚህ ነው ዝም ብሎ ነው ሰው የሚያወራው ይሄ ማን ነው እንትነስ ይሄዳል አፍጋኒስታን አው አይፍራፍሬ የፍራፍሬ አይፍራፍሬ ዘ እንዲሁ መሬት ላይ ነው የምታለው እሺ አናናስ ምናምን